የአቤከቢ ማስተዋሻ የሚገለጥበሳ ላይ ደርሰናል። ኖ አቤከቢ መሴ ይህ የዛሬ ዝክር እንግዳችን በጥቅምት ወር 1953 ዓመተ ምህረት አዲስ አበባ አዱገነት ተክለ ሃይማኖት አካባቢ ነው የተወለደው። ትምርቱንም እዚያ አካባቢ እስከ 9ኛ ድረስ እንደተማረ መረጃዎች ይገልጻሉ። እድገቱ በአባቱ አባት አያቱ ጋር አቶ መንገሻ እንግዳው ጋር ነበር። መሴ የዛሬው የዝክር እንግዳችን በቅጡ ሳንጠግበው በህይወት ያጣ ነው ተወዳጁ ድምጻዊ ኬነዲ መንገሻ ሲሆን የስሙም ሲያሜ ታዋቂው የአሜሪካ መሪ ፕሬዚዳንት ጆን ኤፍ ኬነዲ የሞቱበት አካባቢ ስለሆነ ይችን ምድር የተቀላቀለው ወላጅ አባቱን ስሙን ኬነዲ ብለው ሰየሙለት። ኬነዲም ለዓለማዊው ህይወቱ መገልገያ ይህን ታላቅ ሰው ስም ተጋርቶ መጠሪያ ሊሆን በቃው። ኬነዲ ወደ ሙዚቃው ከማምራቱ በፊት ጋራጅ በመግባት የተለያዩ ብረታ ብረት ብየዳዎችና የመኪና ጥገናዎችንም ሰርቷል። በኋላም ወደ አቅራቢያ ወዳለው የቀበሌ የኪነት ቡድን በመቀላቀል ጥበብን ሃ ብሎ በመጀመር አጣጥሞታል። ከዚያ ማለፍ በማለት በወቅቱ ንጻ ኮንስትራክሽን የሙዚቃ ቡድን ተብሎ በሚጠራው ባንዱስ በመግባት የውስጥ የሙዚቃ ጥማቱንና ፍላጎቱን ሊያረካ በቅቷል። በወቅቱ እዚያው የሙዚቃ ባንዱስ ተቀጥሮ አብሮት ይሰራው የነበረው ኮሜዲያን ለመን ታደሰ የኬኔዲን ድምጽ በማድረግና ባዘፋፈን ስልቱ በመገረም ይሄማ ድምጽ እዚሁ የሙዚቃ ክፍል ተወስኖ መቅረት የለበትም በማለት ቀጥታ ወስዶ ከ ሶል ኩኩ የሙዚቃ ባለቤት ሰው ካቶ ሳል ጋር አስተዋወቀው። ሳልም የኬኔዲን ድምጽ ከሰማው በኋላ በጣም በመደሰትና በመገረም ቀጥታ ወደ ዘፈን መረጣና ዝግጅት ገቡ። ልክ በ1979 ይላል አቤ ከቤ፣ ልክ በ1979 የኬኔዲ መንገሻ የመጀመሪያው ካሴት አንድ ነኝ አካል ዘመድ የለኝ የሚለው ዘፈኑ በገበያ ላይ ዋለ። በወቅቱ ወዲያውኑ ተቀባይነት አግኝቶ በደንብ ባይሸጥም ከጊዜ ወደ ጊዜ እንደ ወይን እየጣፈጠና እየተወደደ መጣ። በነገራችን ላይ መሴ የሶል ኩኩ ሙዚቃ ባለቤት ሳለ ንጋዴ ብቻ ሳይሆን ጥበብን በተለይ ዘፈን ምን እንደሚያስፈልገው ጠንቅቆ የሚያውቅና ያድማጭን ስለነቦላ ቀድሞ አጥንቶ የሚያውቅ ምጡቅ አእምሮ ነበረው። ለምሳሌ ያብተው ከበደን የኦሮምኛ ዘፈን ለመጀመሪያ ጊዜ በማሳተም ውጤታማ የነበረ፣ ይክሮስ አለማየሁን የትግርኛ ካሴት በማሳተም ውጤታማ የሆነ በጣም ብዙ ማለት ይቻላል። ኬኔዲ የመጀመሪያ ካሴቱን ካሳተመ በኋላ ይላል አቤ ከቤ በአመቱ ሁለተኛውን ካሴት ፋንታይ ድርሻይ የሚለውን ዘፈን ለቀቀው። ጊዜም ሳይፈጅበት ይውቅና ማማ ላይ መውጣት ቻለ። በኋላም ከንስ ድምፃውያን ጋር በጋራ ኬሽመቤ ዱባለ ከብርቱካን ዱባለ ጋርና ከሰፉ ደባልቄ ጋር በጋራ በዘፈናቸው ዘፈኖቹ ገና በወጣትነት እድሜዋ ከዳር እስከ ዳር መወደድና መደነቅ ችሏል። መሴ በኋላ ላይ ዘፈናቸው ዘፈኖቹ ግን የኬኔዲን የመጨረሻ የህይወት ተግዳሮቱ የሚገልጹና የሚያሳዩ ነበሩ። ያም ሁሉ ዝናና እውቅና መዝለቅ ግን አልቻለም። በእውቅና ምድር በተስፋ ሰማይ በተጎናጸፈው የዝና ካባ እንደ ልቡ እንዳይበርና ከሚወዱት አድናቂዎቹ ጋር እንዳይንሳፈፍ ጨለማው የሐምሌ ክረምት ኃይለኛው ዳመና የሚበርበትን ጠያራ ዳግመኛ እንዳታከውኩ ለዘላለሙ ተከሰከሰች ተሰናከለች። ልክ በዛሬው ዕለት ሐምሌ 19 ቀን 1985 ዓመተ ምህረት ይቺን ምድር ተሰናብቷታል። እንዘክረው ሰላምና ጤና ለዓለም ሕዝብ በሙሉ ይሁንላለው ብሎ አቤ ከቤ ተወዳጁን ድምጻይ ኬኔዲ መንገሻን ዘክሯል። አቤ ከቤንም እናመሰግናለን።